አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል አለሚን። እንዴት አላችሁ? ሰላም ነው ወይ? ለምትሰጡኝ አስተያየት በጣም ነው የማመሰግን። ጀዛኪላሁ ኸይረን። አላህ ይጠብቃችሁ። በሰማነው ሁላችንም የምንጠቀማለ ያድርገን፣ ራሳችን የምንቀይራለ ያድርገን። የትኛው ሰው ነህ አንተ? ማነህ? አዎ እኛ ማንን? ራሳችንን ሁል ጊዜ የሆነ ነገር እንትን ስንል እኛ ማንን ብለን ራሳችንን መጀመሪያ ቆም ብለን እንመልከት ማለት ነው። ለምን እኔ ማነኝ ብለን ራሳችን ሁላችንን ታሰም የሰዎችን ነውር ከመከታተል ራሱ እንርቃለን ማለት ነው። አንዳንድ አባባል አለ ሀገራችን፣ ቤተሰቦቻችን ይላሉ ነውሬን በሰው ላይ አርገህ አሳየኝ የምትል እናት ነበረች ማለት ነው። አላህ ይርሐማትና ነውሬን በሰው ላይ አርገህ አሳየኝ። ለምን ያኔ በሰው ላይ ስናየው በጣም እንደሚከፋና እንደሚያስጠላ እንመለከታለን ማለት ነው። እና እዛ ላይ አሁን ቆም ብለን ስንመለከት ይሄ ራሳችን ላይ ሆኖ ቢገኝ ኧረ አውዝ ቢላ ምናምን እንላለን፣ ሌላ ሌላ ሁላ እንናገራለን። አላህ ያዘነለት ደግሞ አላህ ሂዳያ እንዲሰጠን ዱዓ ያደርጉልናል። ለአላህ ደግሞ እንግዲህ ሌላም ደግሞ ከሆነ ደግሞ አይ እሱ ደግሞ ብለን የስድማት ብዙ ነገር እናወርዳለን። እና ራሳችንን የየትኛው ሰው መሆን አለብን ወይም የትኛው ሰው ነን ብለን ከራሳችን ጋር እንሆን ማለት ነው። እንሻላህ ያው ርዕሱን ስላደረግኩት ከላይ ማለት ነው። እኛ በነገራችን ላይ ራሱን የሚቀይር ሰው ሰውን መቀየር አያቅተውም። የሰው ልጅ ራሱን ከቀየረ ሰዎች በትግል በድርጊቱ በሚያደርገው ስራና ስነ ምግባር ሰዎች ይቀየራሉ ማለት ነው። እና ብዙ ጊዜ ሰውን ለመቀየር እንሮጣለን፣ ራሳችንን ግን እንረሳለን ማለት ነው። አላህም እንዳለው በጥሩን ታዝዛላችሁ፣ ከመጥፎ ትከለክላላችሁ፣ ራሳችሁን ትረሳላችሁ እንደተባለው ማለት ነው። እና ያው ከዚህ በፊት የዳያችን ወይም ደግሞ ከአይማዎች የአቡ ሐኒፋ ታሪክ በእንትን ብዬላችኋለሁ፣ አንብቤላችኋለሁ ማለት ነው። እንዴት ራሳቸው እንደቀየሩና ማን እንዳመላከታቸው። ለዚህ ነው አንዳንዴ እኛ ታላቅ ሰዎችን፣ ጥሩ ሰዎችን፣ የቸገረችንን ነገር ስናማክራቸው መንገድ ያመላክቱናል። ገብቷችኋል? የሆነ ችግሩን እንደዚህ በቃ መስራት ፈልግ ነበር ወንድሜ ወይም አባቴ ወይም አጎቴ። ለዛ ነው ከዚህ በፊት አንድ ቪዲዮ ሰርቻለሁ፣ ሲበልጡን የሚደሰቱ ቤተሰቦቻችንና መምህሮቻችን ናቸው። ያው ሌላ ሰው ምናልባት እኛ ስንበልጣቸው ይደሰታሉ፣ ወይም ደግሞ በእኛ ደስታ ደስ ሊላቸው ይችላል። እንደገና ደግሞ በምንሰራው ስራ የሆነ በቃ አይ እሱ እኮ መሻላ ምናምን ሊሉ ይችላሉ። ግን የበለጠ ደስተኛ የሚሆኑ ቤተሰቦቻችን እና መምህሮቻችን ናቸው፣ ወይም የዲን ባለቤቶቻችን እኛን ብዙ ልፋት የለፉት ወይም ደግሞ ለእኛ ብለው ብዙ ነገር የከፈሉት መስዋዕት ስላለ የዛን ውጤት ሲያዩት ደስታ ይሰማቸዋል። ለምን የአቡ ሐኒፋም እኔ ቁርአን ብቀራ ወይም ገጣሚ ብሆን ምን አገኛለሁ ብለው ሲጠይቁ በግጥምህ ሰውየውን ታወድሰዋለህ፣ ገንዘብ ከሰጠህ ቆንጆ ቆንጆ ስንኝ እያመጣህ ወይም ደግሞ ቆንጆ ግጥም እየገጣጠምክ ያን ሰውዬ ታወድሰዋለህ፣ ገንዘብ ላልሰጠህ ደግሞ ትወርፈዋለህ ነው የተባሉ። ግን ይሄን ያሏቸው እንደ ይሄን ድርጊት እንዲያደርጉ ሳይሆን አእምሯቸው ላይ ያለው ለሰው ልጅ ምንድን ነው የሚያስቡ፣ ለሰው ልጅ ምንድን ነው መሆን የሚፈልጉ፣ መጥፎ ነገር መስራት ምን ያህል እንደሚያስከፋ፣ ጥሩ ነገር መስራት ደግሞ ምን ያክል ሰላምና ደስታ እንደሚሰጥ ነው የተናገሩ እንትን ያሏቸው ማለት ነው። እና አዎ ብዙ ጊዜ ግጥም የሚገጥም ሰው ስንኞችን የሚሰኒ ሰው በተለይ ለብዙ አመት የለፋ ነውን በተለይ ብዙ ነገር ሰርተን እንዶ በግጥም መልክ በዛ ላይ ገጣሚ ሰዎች ያውቁታል። ይሁን አንዳንድ ነገር እንጽፋለን። በዛ ስንጽፍ ብዙ ነገር ስራ ሰርተን ሲከፋንም ሊሆን ይችላል፣ ስንደሳም ሊሆን ይችላል። በተለይ እኛ ስደት ያለች ነገሮች ግጥም፣ እንደዚህ አንዳንድ ነገሮች ጥቅሶች ነገር እንወዳለን። ለምን እዛ ላይ እዛ ውስጥ የምንዋኘው የሆነ ነገር አለ። የሆነ ምናልባት የስደት ውጣ ውረድ አለ። ስደት ለመምጣት የለፋ ነው ልፋት አለ። ከባድ ችግር መከራ ይደርስብናል እዛ መሀል ላይ ስላለ ለዛ ነገር ግጥምና ስንኞች እኛ የሰው ልጆች ስንባል እንወዳለን። እና ለዛም ነው አቡ ሐኒፋ
ስንኝ ወይም ደግሞ ግጥም ገጥሜ ምን እጠቀማለሁ ሲሏቸው፣ ገንዘብ ለሰጠህ ታወድሰዋለህ፣ ደግሞ ገንዘብ ላልሰጠህ ደግሞ ትወርፈዋለህ። ማለት ድሮ በአረቦች ዘመን በጣም ገጣሚዎች ናቸው። አሁንም መሻላ እኛ ስለማንፈህማቸው እንጂ አረበኛቸው ግጥሙ በጣም ደስ ይላል። በተለይ እንደዚህ ብትጠይቋቸው አንዳንድ ንግግሮችን ሲናገሩ ይሄ ማለት ምን ማለት ነው ምናምን ብለን ስንጠይቃቸው ሲተነትኑልን በጣም ደስ ይላል። ያ ግጥሙ በአረበኛ ቋንቋ የምንችለው ደግሞ ሰዎች ደግሞ ብዙ ጊዜ የአረበኛ ግጥም ወይም ደግሞ ቋንቋ ስንኞችን ስናዳምጥ በጣም የሆነ ልብ ላይ የመግባት አቅም አላቸው። ለዛም ነው ብዙ ጊዜ አረቦች በግጥም እነሱን የሚደርሳቸው የለም እና ለዛም ነበረ ሐሳን ኢብኑ ሳሚት ሶሃቢዩን ጀሊል የረሱል ሰለላሁ ዐለይሂ ወሰለም ምን ይላቸው ነበር? ያ ሐሳን ሩሁ ቅዱስ ካንተ ጋር ነው፣ ምታቸው በድምጽህ በግጥም አንኮታኩታቸው፣ አንኮታኩታቸው ይሉ ነበር እና ግጥም ሲገጥሙ ሐሳን በጣም ጎበዝ ነበሩ። ቁረይሾች ይፈሩ ነበር፣ ይርበተበቱ ነበር። ገና ጦርነት ሳይነሳ ማለት ነው፣ ጦርነት ሳይጀመር በፊት በግጥም ነበር የሚያንኮታኩታቸው፣ በግጥም ነበር እነዛን ሙሽሪኮችን የሚጥሏቸው። እና ሁላችንም ይሄ ምንድን ነው አሁን ሐሳን ኢብኑ ሳሚት ጦርነት አይችሉም ጅሃድ ላይ ምናምን ሲባል አይቀመጡም እዛ ላይ። ለምን አይችሉማ? አላህ ሱብሃነሁ ወተዓላ አልሰጣቸውም። በቃ ይሄ ቅዋቸውም ኃይላቸውም አይደለም፣ ግን በንግግርና በግጥማቸው ሰዎችን የማንኮታኮት አቅምና ኃይል አላህ ሱብሃነሁ ወተዓላ ሰጧቸው ነበር። ረሱል ምን ይሉ ነበር? ሩሁ ቅዱስ ከአንተ ጋር ነው፣ ምታቸው፣ በላቸው፣ ንገራቸው በግጥምህ በድምፅህ ይሉ ነበር። ይሄ ምንድነው ሁሎችም ተሰጧቸውን እንሆን ተሞክሯቸውን እነሱ በሚችሉት መልኩ ስራቸውን ይሰሩ ነበር። ለዛም ነው አቡ ሐኒፋ በደንብ አድርገው ይሄንን ብሰራ ምን አገኛለሁ፣ ይሄንን ባረግ ምን አገኛለሁ፣ ይሄንን ባደርግ ምን እሰራለሁ ብለው ጥያቄ የጠየቁ። በመጨረሻም ምንድን ያሉ ፈተዋ ወይም ደግሞ መፍትሄ ለሰው ልጅ ለቸገረ ሁሉ መፍትሄ ተሰጣቸዋለ ሲባሉ ልባቸው ላይ የገባ እና እኛም ደግሞ ለራሳችን መሆን የምንፈልገው ማድረግ የምንፈልገው ምናልባት አንዳንድ ደጋግ ሰዎች ጥሩ ሰዎች እኔ ብስ ምን ብሰራ ምን ባደርግ ምን ብሆን ነው ስኬታማ የመሆን ደስተኛ የመሆን ብለን ስንጠይቃቸው ጥሩ መልስ የሚሰጡን ጥሩ አባቶች አሉ፣ ጥሩ ዘመዶች አሉ፣ ጥሩ ቤተሰቦች አሉ፣ ጥሩ በዙሪያችን ጥሩ ሰዎች አሉ። መጥፎ ነገር እንደሚሉን ሁሉ ጥሩ ነገር ሊነግሩን ይችላሉ። በተለይ አንዳንዴ ደግሞ ብዙ ጊዜ ለእኛ መጥፎ አመለካከት ያላቸው ሰዎች እኛን ስለሚጠሉን ወይም ደግሞ ስለማይወዱን ይመስሉናል። አንዳንዴ ለእነሱ ለእኛ ጥንካሬና ብርታት ይሆኑናል። ለምን ብዙ ጊዜ የሚጠሉን ሰዎች እኛን በመጥፎ ነገር እያነሱ እንትን ሊሉ ይችላሉ፣ ግን ለእኛ ጥንካሬ ነው። እንሻላ አላህ ሱብሃነሁ ወተዓላ ይዘንልንና